በተረፈ ያው በሳምንት ውስጥ በተለያዩ የዲፕሎማሲ መስኮች የተደረጉትን ዋና ዋና አንኳር ክንዋኔዎችን ነው የምናቀርብላችሁ። በነገራችን ላይ እዚህ የምናቀርባቸው ነገሮች ከሙሉ በሙሉ በዲፕሎማሲው መስክ የተሰሩትን ነገሮች ኤግዞስቲቭሊ እንዳልሆነ ሁልጊዜም እየነገርኳችሁ ነው። ኢንተራክሽኖች አሉ፣ ኢንፎርማል ኮሚኒኬሽኖች አሉ በውጭ ቆንስላ ጽህፈት ቤቶቻችን፣ እዚህም በግልም ጭምር በየሪሴፕሽኑም፣ አንዳንዴም በቁርስም በምሳም በራትም ላይ ሰዎች ተገናኝተው የሚያደርጓቸው እንቅስቃሴዎች አሉ። እነሱን ሙሉ በሙሉ አይደለም የምንዘግበው፣ ቪቪድ የሆኑትና ከሞላ ጎደል እይታ ውስጥ የገቡትን ነው። አብዛኛውን ጊዜ ኤፈርቶች ናቸው። ያው እንደምታውቁት ዲፕሎማሲ ከሶስተኛ ወገን ጋር የሚደረግ ግንኙነት ስለሆነ ውጤቱ ኢሚዲየት አይደለም፣ ውጤቱ ኢሚዲየትሊ የሚታይም አይደለም። ሁለተኛ ነገር ደግሞ በእኛ ጁሪስዲክሽን ውስጥ አይደለም። ለምሳሌ የሀገር ቤት ሴክተር መስሪያ ቤቶች የሚያዘውን ያስፈጽማል ወዲያው፣ ምክንያቱም በሱ ህግ አግባብ ውስጥ ስላለ። በዲፕሎማቲክ እንትን ግን ማግባባት ነው፣ ሰጥቶ መቀበልም ስለሆነ ከዛ አንጻር ብዙ ጊዜ ውጤቶች ኢሚዲየት አለመሆናቸው ብዙም ሊገርመን አይገባም። እንደዛም ሆኖ በአጭሩ በፖለቲካ ዲፕሎማሲ መስክ በዚህ ሳምንት የተባበሩት መንግስታት ድርጅት የፖለቲካና የሰላም ጉዳዮች ምክትል ዋና ጸሐፊ መዲናችን መጥተው ነበር በዚህ ባለፈው ሳምንት። እዚህ ደግሞ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ተገናኝተው ውይይት አካሂደዋል። እኚህ የተባበሩት መንግስታት ድርጅት የሰላምና የፖለቲካ ጉዳዮች ምክትል ዋና ጸሐፊ አንደር ሴክሬተሪ የሚሏቸው ታይትሎች በርካቶች ናቸው እንደምታውቁት። ኢንትረስት ይዟቸው የመጣው በዩኤን በኩል በኢትዮጵያ ባለው ሁኔታ ላይ ያላቸውን አቋምም ለመግለጽ ነው። እዛም በሰሜኑ የሀገራችን ክፍል ስላለው ወቅታዊ ሁኔታ ብሪፍ ተደርጓል። በተለይ የተኩስ ማቆም ስምምነቱ ይሄ መንግስት ብቻውን የወሰደው ዩኒላተራል ሁማኒቴሪያን ሲስፋር የምንለው ነገር ይዘቱ ምን እንደሆነ አላማው ምን እንደሆነ ማብራሪያ ተሰጥቷቸዋል። ይሁንና ግን ይሄ በመንግስት በኩል የተወሰደው የተኩስ ማቆም ስምምነት በሌላው ቡድን፣ በዚህ የህገ ወጡ ቡድን ስምምነት ሬሲፕሮኬት አልተደረገም፣ ጭራሹኑ ጥሰት ነው ያለው። በአንዳንድ አካባቢዎች ሁኔታዎችን የማክረር እና የመዝመት ነገሮች ናቸው እንደምታውቁት ያለው ማለት ነው። በዚህ ዙሪያ የተባበሩት መንግስታት ድርጅት ድምፅ ማሰማት እንዳለበት ነው ማሳሰቢያ ተሰጣቸው። የህዳሴ ግድብን በሚመለከትም የሶስትዮሽ ድርድር ይዘትን አስረድቷቸዋል። ይሄ ፕሮጀክት የህዳሴ ግድብ የልማት ፕሮጀክት ከመሆኑ ጋር ይህንን ፕሮጀክት ይህንን ግድብ ፖለቲካ ልብስ መስጠት፣ ዓለም አቀፋዊ ገጽታ መስጠት አስፈላጊ አይደለም። ፖለቲሳይዜሽን ኢንተርናሽናላይዜሽን የምንለው ነገር ሌሎች ወገኖች የታችኞች ተፋሰሱ ሀገሮች ይህን የፖለቲካ ልብስም እየሰጡት ኢንተርናሽናላይዝም ለማድረግ የሚያደርጉት ጥረት ተገቢ አይደለም የሚለው ነገር ነው የተነሳላቸው። የአፍሪካ ህብረት ጉዳዩ እዛ ተመልሶ እንዲያይ መደረጉ ተገቢ መሆኑን ነው። ስለ ስድስተኛ አገራዊ ምርጫም ሰላማዊ መሆን ዴሞክራቲክ መሆን ማብራሪያ ተሰጥቷቸዋል። እኚህ አዲስ ስለሆኑ ዓለም አቀፍ ህብረተሰብ ሱዳን የኢትዮጵያን ግዛት መውረሯን ዝም ማለቱ አግባብ እንደሆነም እንደዚሁ ተነግሯቸዋል። እሳቸውም ምክትል ዋና ጸሐፊዋ ሴት ናቸው። ምንድን ነው ያሉት? የተባበሩት መንግስታት ድርጅት ዋና ጸሐፊ ጀምሮ ተቋሙ እንደ ተቋም ለኢትዮጵያ ትልቅ ግምት ይሰጣል። ኢትዮጵያ የአካባቢው ወሳኝ ሀገር ናት፣ ሊንችፒን ነው ያሉት በእንግሊዝኛ። ስለዚህ ከኢትዮጵያ ጋር ያለውን ግንኙነት በማጠናከር የኢትዮጵያን ሚና በማድነቅ ኢትዮጵያን ይደግፋል ብለው ነው የገለጹት።
የተባበሩት መንግስታት ድርጅት ዋና ጸሐፊ በተለይ የዚህ የኢትዮጵያ ሁኔታ በተገቢው እንደሚገባቸውና በዚህ ደረጃ ተቋሙን እየመሩ መሆኑን ተቋሙ የተባበሩት መንግስታት ድርጅት በየትኛውም መስክ አሁን በተያዙት ቻሌንጆች ላይ ኢትዮጵያን ለመርዳት ፈቃደኛ መሆኑን ነው የገለጹት። ሌላው በዚህ ሰሞን ከተማችን ትላንትና የገቡት የአልጄሪያ ውጭ ጉዳይ ሚኒስትር ናቸው። ለማምራ ይባላሉ። ከዚህ ቀደም የአፍሪካ ህብረት የፖለቲካ ኮሚሽነር ሆነው ሰርተዋል እዚሁ ከተማችን። እሳቸውም ከሀገራችን ፕሬዚደንት ክብርት ሳህለወርቅ እንደገና ከጠቅላይ ሚኒስትር ጋር እዚህም ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ትላንት ተገናኝተው ውይይት አካሂደዋል። ያው ወቅታዊ ጉዳዮች ማብራሪያ ተሰጥቷቸዋል። በስፋት ወቅታዊ ጉዳዮች ስንል በዚህ በሰሜኑ ሀገራችን ክፍል ያለው ሁኔታ፣ የኢትዮጵያና የሱዳን ጉዳይ፣ የድንበር ጉዳይ ማለት ነው። የድንበር ማነው የዚህ የህዳሴ ግድብ ድርድር ላይ ያለው ነገር ማብራሪያ ተሰጥቷቸዋል። ከዚህ አልፎ ግን የአረብ ሊግ አባል ከመሆኗ ጋር አልጄሪያ የአረብ ሊግ በኢትዮጵያ ላይ ተገቢ ያልሆነ አቋም መውሰዱ ዋን ሳይድድ የሆነ በተለይም ወገናዊ የሆነ ለግብፅና ለሱዳን የሚያዳላ በኢትዮጵያ ክሳራ ያራመደው አቋም ተገቢ ያለመሆኑን ተናግሯቸዋል። በተረፈ አልጄሪያና ኢትዮጵያ ያላቸው ግንኙነት በጣም ጥሩ ከመሆኑ ጋር ይህን ግንኙነት ወደ ከፍታ ለማድረግ ያለው ፍላጎት ነው የተገለጸው። በተለይ አልጄሪያ አራት ሀገሮች G4 የሚባሉት አፍሪካ ውስጥ አልጄሪያ፣ ናይጄሪያ፣ ኢትዮጵያ እና ደቡብ አፍሪካ የአፍሪካን ጉዳይ በሌሎች መድረኮች በማራመድ ረገድ ያላቸው ገንቢ ሚና ጠንክሮ መሄድ እንዳለበት፣ የሁለቱ ሀገሮች የጋራ ኮሚሽኖች ስብሰባም በቅርቡ መካሄድ እንዳለበት ሀሳብ ተነስቷል። ሚኒስትሩም የአልጄሪያው ሚኒስትር ማለት ነው አልጄሪያ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ጠንካራ ፍላጎት እንዳላት፣ በአረቦ ሊግ ውስጥ ደግሞ የተወሰደውንም አቋም ለማስተካከል ጥረት እንደምታደርግ፣ በተለይ የኢትዮጵያ አየር መንገድ ደግሞ ወደ አልጄሪያ እንዲበር ያላቸውን ፍላጎት አንስተው ይሄ ተግባራዊ እንዲሆን ጠይቋል። ከዚህ ውጪ በውጭ ያሉ ኤምባሲዎቻችን እዚህም እዛም የሚያደርጓቸው የተለያዩ ጥረቶች ናቸው የታዩት። የተስተዋሉት መካከል በጅቡቲ የሚገኙ አምባሳደራችን እዛ ያለውን የዓለም የምግብ ድርጅት ዳይሬክተር አግኝተው በምግብ ተራድኦ እርዳታ ለማድረስ የሚደረገውን እንቅስቃሴ በማስተባበር ረገድ ይሄ የህገወጡ ቡድን ያደረገውን ነገር አብራርተው ዓለም አቀፍ ህብረተሰብ ይሄን እንዲያወግዝ የጠየቁበት ሁኔታ ነው ያለው። በተረፈ እንደ ዜጋ ተኮር ዲፕሎማሲ የምናነሳቸው ነገሮች ካሉ የውጭ ጉዳይ ሚኒስቴር መስሪያ ቤት ሰራተኞች ወደ 130 የሚሆኑት በዚህ ባለፈው ሳምንት ሰሜን ሸዋ አጣ የተባለና ከዚህ ቀደም ተጠቂ የነበረውን የቫይለንስ የግጭት ተጠቂ የነበረውን አካባቢ ሄደው ተፈናቃዮችን አበረታተዋል። እዛ ችግኝም ተክለው ነው የተመለሱት። ከሁለት ዞኖች በተለይ አፌክትድ የሆነውን አካባቢ አይተው አንድ የዚህ ክልሉ የአማራ ክልል የኦሮሚያ ዞን እና ሌላ አማርኛ ተናጋሪ አካባቢ ያለበትን ቤቶች እዛ አካባቢ ገንዘብ ድጋፍም ሰጥቷል። ቶከን የሆነች ወደ 200,000 የሚሆን ለእያንዳንዳቸው የሰጡበት ሁኔታ ነው የነበረው። በተረፈ ውጭ ያሉት ኢትዮጵያን ኮሚኒቲዎች ኢትዮጵያና ትውልድ ኢትዮጵያን ጠንካራ እንቅስቃሴ የተስተዋለበት ሳምንት ነው ያለፈው ሳምንት። በሪያድ ያሉት ኢትዮጵያን ኮሚኒቲ አባላት ወደ 1221 ለሚሆኑ ዜጎች የምግብና መድኃኒት ድጋፍ ሰጥቷል። እዛው ለተቸገሩትና ስትራንድድ ለሆኑት የባህል ሚኒስትራችን ዶክተር ሂሩት ቶኪዮ ላሉ ኢትዮጵያኖች ወቅታዊ ሁኔታን ካስረዱ በኋላ ኢትዮጵያኖቹ ኢትዮጵያን በመርዳት ኢትዮጵያን በማገዝ በተለያየ መስክ የሚሰሯቸውን ነገሮች አበረታቷል። በኬንያ የሚኖሩ የኢትዮጵያ ሶማሊያ ክልል ተወላጆችም ከክልሉ የተለያየ ሴክተር መስሪያ ቤት ተውጣቶ እዛ የተገኙትን ኃላፊዎች አግኝተው በወቅታዊ ሁኔታዎች ላይ ብሪፊንግ ያገኙበት ሁኔታ ነው ያለው።
በዋሽንግተን እና አካባቢ የሚኖሩ ኢትዮጵያውያንም ለመከላከያ ሰራዊት ያላቸውን ጽኑ ድጋፍ በትዕይንት በጠንካራ ትዕይንት ያሳዩበት ሳምንት ነው። በዚሁ ወቅት ወደ 100 ሺህ ዶላር አሜሪካን ዶላር ገንዘብ ሰብስበዋል ኦን ዘ ስፖት። በአውስትራሊያ የሚኖሩ ኢትዮጵያውያንም የሁለተኛውን የግድቡ ሙሌት በሚመለከት በጣም የተደሰቱ መሆናቸውን የገለጹበት ሁኔታ ነው። ዌብናር ላይ ኦንላይን በሙኒክ ጀርመን ያሉ ኢትዮጵያኖችም ወደ 15,000 ዩሮ ለሀገር ቤት ለተለያዩ ፕሮጀክቶች ድጋፍ አዋጥተው ሰጥቷል። እነዚህ ናቸው። በተረፈ በጥቅሉ የዚህ የሳውዲ ዜጎቻችን ጉዳይ ከተመለሱ በኋላ ምን ይሆናሉ የሚለውን ወንድሜ ያው ቅድም እንዳልኩት ያቀርብላችኋል። ነገር ግን በማስመለሱ ሂደት ውስጥ ባለፈውም ጊዜ እንደገለጽንላችሁ 41,878 ዜጎች ናቸው 73 ዜጎች ናቸው የተመለሱት። እዚህ ውስጥ የበላይ አካል በሰጠው ዳይሬክሽን መሰረት ከውጭ ጉዳይ፣ ከሰላም ሚኒስቴር፣ ከብሔራዊ አደጋ ስጋትና መከላከያ ኮሚሽን፣ ከኢሚግሬሽንና ብሔራዊ መረጃ የተወጣጡ ኮሚቲ ነበረ እዛው ሳውዲ ሆኖ ይህን ሲሰራ የነበረው። በዛው ልክ ያጋጠሙ ተግዳሮቶች አሁንም አሉ። አሁንም እንደምትሰሙት በርካታ ፈቃድም ያላቸው ጭምር ወደ ወህኒ ቤት የሚወሰዱበት ችግር ላይ የወደቁበት ሁኔታ ነው ያለው። ዞሮ ዞሮ እዚህ ላይ ማለት የሚቻለው መንግስት ዜጎቹን የማስመለስ የማስመጣት ብርቱ ፍላጎት አለው፣ አቋምም አለው። ከዚህ ቀደም በጥቂት ሳምንታት ውስጥ ያን ያህል ቁጥር በዛ ልክ ሪፓትሬት በማድረጋችን የምንረካውን ያህል በዛው ልክ ደግሞ የተቀሩትን ደግሞ ለመርዳት አስፈላጊውን ጥረት ማድረግ ያስፈልጋል። ያለፈውንም ተሞክሮ እንጠቀማለን የሚል ነው።